እሺ ወደዚህኛው ጥያቄ ስንመጣ ደግሞ ትንሽ ቀለል ያለ ነው። ከዛሬ ቪዲዮዎች ውስጥ ቀላል የምለው ጥያቄ ይሄ ነው። ኢንፍሉዌንዛ ቫይረስ ነው። እንደምታውቁት ኢንፍሉዌንዛ በቫይረስ አማካኝነት ነው የሚከሰተው። ከውዙ ቫይረስ ነው። ታይፎይድ ደግሞ በባክቴሪያ ነው ማለት ነው። ባሲለስ ራሱ ባክቴሪያ ነው። ፕሮቶዟ ደግሞ ህዋስ ነው። ህዋስ በመነጽር ብቻ የምናየው ነው። በአጉሊ መነጽር ሊታይ የሚችል። ፓራሳይት ደግሞ ጥገኛ ማለት ነው። የሰው ሊሆን ይችላል፣ የእንስሳ ሊሆን ይችላል፣ ወይ የአትክልት ሊሆን ይችላል። ስለዚህ ኢንፍሉዌንዛ በቫይረስ አማካይነት የሚከሰት ከሆነ ታይፎይድ ደግሞ በባክቴሪያ አማካይነት ይከሰታል ማለት ነው። ስለዚህ መልሳችን ዲ ይሆናል ማለት ነው። እንደገና ከዛሬ ቪዲዮአችን ደግሞ ሌላኛው እጅግ በጣም ቀላል ጥያቄ የሆነው ደግሞ ይሄ ነው። ሁላችሁም እንደምታውቁት አሁን ያለው ሙን እና ሳተላይት ምን ሪሌሽንሺፕ አላቸው ትባሉ? ሙን ሳተላይት ነው። እርዝ ደግሞ ምን ሊሆን ይችላል ነው። ሁላችሁም በእርግጠኝነት ቢ ፕላኔት እንደምትሉት እርግጠኛ ነኝ። The third question is enfranchise slavery. Enfranchise, what does enfranchise means? It's just to set free. ነፃ ማድረግ ማለት ነው። enfranchise ማለት አንድን ሰው መልቀቅ፣ ነፃ ማድረግ፣ ነፃ መተው ማለት ነው። ስሌቨሪ ደግሞ ያው መያዝ፣ ኮንፋይን ማድረግ፣ ባርነት ማለት ነው። ስለዚህ ነፃነትና ባርነት አንቶኒየም ናቸው ማለት ነው። ልክ እንደነዚህ ደግሞ ተመሳሳይ ሆነ መፈለግ ነው። ኢኩዌዥን እና ማቴማቲክስን ስናይ ኢኩዌዥን ኢዝ ፓርት ኦፍ ማቴማቲክስ። ከማቴማቲክስ ርዕሶች ውስጥ አንዱ ኢኩዌዥን ነው። ስለዚህ ኢኩዌዥን የማቴማቲክስ ፓርት ነው እንላለን። ሊብሬት እና ኮንፋይንን ስናይ ደግሞ ሊብሬት ኢንፍራንቻይዝ ነው፣ ኮንፋይን ደግሞ ስሌቨሪ ማለት ነው። እነዚህም አንቶኒየም ናቸው፣ ጥሩ ናቸው። ቦንዴጅ እና ሰብጅጌት ሲኖኒየም ናቸው። እነዚህ ደግሞ ተመሳሳይ ቃል አላቸው። ቦንዴጅ ኤንድ ሰብጅጌት ማለት በሌላ ቋንቋ ስሌቨሪ ማለት ናቸው፣ ጥገኝነት ማለት ነው። አፔዝመንት እና አንሪዝነብል አንሪሌትድ ወርድ ናቸው። ምንም የሚያገናኛቸው ነገር የለም። አፔዝ ማለት ማሽሟጠጥ ነው። አንሪዝነብል ማለት ደግሞ ሪዝነብል ያልሆነ ሰው፣ ምክንያታዊ ያልሆነ ሰው፣ ራሽናል ያልሆነ ማለት ነው። ስለዚህ ሁለቱን ስናያቸው አንሪሌትድ ናቸው። ቦንዴጅ እና ሰብጅጌት ሲኖኒየም ናቸው። ሊብሬት እና ኮንፋይን ኦፖዚት ናቸው። ኢኩዌዥን እና ማቴማቲክስ ደግሞ ሆል እና ፓርት ናቸው። ፓርት እና ሆል። ስለዚህ በመጨረሻው ከፍራንቻይዝ ጋር ሊሄድ የሚችለው በሪሌሽንሽፕ ቢ ሊብሬት ኤንድ ኮንፋይን ይሆናል ማለት ነው። The last answer is B.